አንዱ አምላክ አሜን። አቤቱ ቸር እግዚአብሔር አምላካችን ሆይ በዚህ ዕለት በዚህ ሰዓት በዚህ ስፍራ በቸርነትህ ስለሰበሰብከን ለዚህ ከፍተኛ ቀጠሮ ስላደረስከን ከሁሉ አስቀድሞ ቅዱስ ስምህን እናመሰግናለን። ቸር እግዚአብሔር አምላካችን ሆይ 2 ወይም 3 ሆናችሁ በስሜ ከተሰበሰባችሁበት እኔም ከዚያ በመካከላችሁ እገኛለሁ ብለሃልና በቃል ኪዳንህ መሰረት በመካከላችን እንድትገኝልን ስብሰባችንን እንድትባርክልን ልናውቀው የሚገባን እንድታስተምረን አእምሯችን ሊሸከመው የሚችለውን ምስጢር እንድትገልጽልን ቅዱስ መንፈስህን እንድታሳድርብን አገራችን ኢትዮጵያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ክርስቲያን ሕዝብህን በቸርነትህ እንድታስብልን እንለምንሃለን፣ እንማልድሃለን። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋናም ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም ነሽ። በሀሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናቱ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ምስጉን ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ። ኦ እግዚእ ኢየሱስ ክርስቶስ በከመ በሳህልከ ምሕረትከ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። ጌታዬ ኢየሱስ ክርስቶስ ሆይ እንደ ይቅርታ እንደ ቸርነትህ ብዛት የኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመስራት በመናገር የተፈጸመውን ሁሉ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክልን። መጋቢት 6 ቀን 1995 ዓመተ ምህረት ቅድስት በቤተ ክርስቲያናችን ባህል መሰረት ይህ ከጾመ 40 የመጀመሪያው ሳምንት ማለት ነው። በ50ው 5 ቀን መደብ ግን ሁለተኛው ሳምንት ነው እና የሳምንት ቅድስት ይባላል። የተለየች ማለት ነው። ልዩ ማለት ነው። ምክንያቱም የታላቁ የ40 ቀን የመጀመሪያው ሳምንት ክፍል ናት። ይህ ጾም በጥንቱ እንዲህ እንደ ዛሬው ያለውን የቀን አገጣጠም አልያዘም ነበር። ጌታ ምንም ጾምን የሥራ መጀመሪያው ቢያደርግም ከጥምቀት ቀጥሎ ጥር 11 ቀን ተጠምቆ ወዲያውኑ ወደ ገዳመ ቆሮንቶስ ዘር ተክል ወደማይገኝበት በረሃ ሄዶ 40 መዓልት 40 ሌሊት ከጾምና ከሰይጣንም ከአራዊትም የቀረበውን ፈተና ሁሉ ተቀብሎ ካሸነፈ በኋላ ነው ወደ ማስተማር ስራው የገባ። ይህም እስከ የካቲት 21 ቀን ተጠቃሎ የካቲት 22 ቀን ጾምን እንደፈጸመ ነው ቁጥሩ የሚያሳየው። ይህ በመሆኑ የቀደሙት ሰዎች
የመጀመሪያዎቹ ክርስቲያኖች አብይ ጾምን የሚቀበሉት ከጥር 13 ጀምሮ እስከ የካቲት 22 ባለው ነው። እንደገና ደግሞ አቋርጠው ከመጋቢት 22 ጀምሮ ሰሙነ ሕማማትን አክብረው መጋቢት 27 በዓለ ስቅለትን፣ መጋቢት 29 በዓለ ትንሣኤን ያከብሩ ነበር እና ይህንን አሰባስቦ አንድ መልክ ለማስያዝ ጊዜ አላገኙም። ወንጌልን በሞላ ዓለም ለማዳረስ ሩጫ ስለነበረ በዚህ ብቻ ነው ለ280 ዓመት ድረስ የቆየው። በ280 ዓመት ግን የእስክንድርያውን ሊቀ ጳጳሳት ቅዱስ ዲሜጥሮስን አስነስቶ ጌታ የተለያየው አንድ ወገን እንዲሆን፣ የጾሙ ክፍል አንድ ወገን እንዲሆን አደረገ። ስራ ላይ አይዋል እንጂ ሐዋርያትም ዲድስቅልያ በተባለው መጽሐፋቸው ይህንኑ አመልክተው ነበረ። በኋላ እሱ ይህንን አስተካክሎ አንድ ሲያደርግ ከመጀመሪያው አንድ ሳምንት ከመጨረሻው አንድ ሳምንት 40 ቀን የነበረው አሁን 55 ቀን ደረሰ። የመጀመሪያው ሳምንት በጾሙ ውስጥ ላሉት ሰንበታት የጾም ማሟያ፣ የጾም ሰዓት ማሟያ ማስተካከያ ነው። ቅዳሜና እሁድ እንደሌላው ቀን የሙሉ የጾም ሰዓት አንጾም። ሌላው ቀን እስከ 9 ሰዓት እስከ 11 ሰዓት እስከ 12 ሰዓት ድረስ እንጾማለን። በእነዚህ ቀኖች ግን ቅዳሜ ምንም በትምህርትም በምንም ጊዜ ብናሳልፍም ከ6 ማለፍ አንችልም። እሁድ እንዲያውም ከ3 ማለፍ አንችልም እና የሁለቱን ቅሪት ሰዓት ለማሟላት የመጀመሪያው ሳምንት መነሻ ሆኖ ማስተካከያ ሆኗል። በመጨረሻውም የሕማማቱ ሳምንት ተብሎ ከ22 እስከ 29 ይከበር የነበረው የሰሙነ ሕማማት በዓል አንድ ላይ እንዲገጣጠም ስለተደረገ ሁሉም በአንድነት 55 የጾም ቀኖች መጡ። ይህም ጌታ ለአዳም በሰጠው ተስፋ መሰረት 5 ቀን ተኩል ማለት 5500 ዘመን ሲፈጸም ከኔ ልጅ ተወልጄ አድንሃለሁ ያለው ቃሉ የተፈጸመበት ስለሆነ የዘመናቱን ትርጉም የያዘ ነበረ እና በ5500 ዘመን የሰው ልጅ ተስፋ ለመፈጸሙ ምክንያት ሆኖ ነው የቀረበው። ስለዚህም ቤተ ክርስቲያን 318 ሊቃውንት በተሰበሰቡበት በኒቃያ ጉባኤ አጽንታ ስለተቀበለችው ከዚያ ጊዜ ጀምሮ በኦርቶዶክሳውያን ዘንድ ይልቁንም በኢትዮጵያውያን ዘንድ ስርዓቱ የጸና ሆኖ ኑሯል። በኋላ ቅዱስ ያሬድ በ5ኛው መቶ ክፍለ ዘመን መጀመሪያ ላይ ሲነሳ ለዚሁ ጾም የሚሆን መዝሙር በእግዚአብሔር ቸርነት ስላዘጋጀ ዛሬ ቤተ ክርስቲያን የምትገለገልበት፣ እግዚአብሔርን የምታመሰግንበት፣ ለምእመናን የምትጸልይበት የመዝሙር ክፍል ጾመ ድጓ ይባላል። ስርዓተ ጾሙ ቢያንስ ከሌሊቱ በ6 ሰዓት ተጀምሮ እስከ ቀኑ 12 ሰዓት ይዘልቃል። በዚህ አይነት ነው የሚከናወነው እና እንግዲህ በዚህ አካሄድ ስንመጣ የመጀመሪያው ሳምንት የጎደለ ማስተካከያ ነው ብለነዋል። የሁለተኛው ሳምንት የ40ው ቀን መጀመሪያ ነው እና ስለዚህ ቅድስት ይባላል። በዚህ ቀናች መታሰቢያ ልዩ ጾም ማለት ነው። ልዩነቱ ምንድን ነው? ጾም በብሉይ ኪዳን ነበረ። በልዩ ልዩ የሃይማኖት ድርጅቶችም አለ። ልዩ የሚያሰኘው ምንድን ነው የሚል ሀሳብ ሊንቀሳቀስ ይችላል። አዎ ነው ከተባለ
ማጣትም ጾም ነው ከተባለ ማለት ነው። ግን ጾም ሁሉ ጾም አይደለም። እና የጾም ልዩነቱ በስርዓቱም በዋጋውም በሁሉም ነው። እንኳን ሰዎች እንስሳት አራዊት እንኳን የሚጾሙበት ጊዜ እንዳለ ይነገራል። ከምግብ የሚከለከሉበት በተለይ እባብ ሲያረጅ በቃ ለ40 ቀን ያህል ምግብ ተከልክሎ ይቀመጣል አንድ ቦታ ላይ እና ከ40 ቀን በኋላ የላይ ሰውነቱ አኮፍኩፎ ይወልቃል። አዲስ ሆኖ ከዛ ሾልኮ ይወጣል እና እንደገና ከዛ በኋላ ነው አዲስ ህይወት የሚጀምረው ይባላል። እና በዚህ አይነት ተሐድሶ ነው የሚኖር ነው የሚባለው እባብ ካልተገደለ በስተቀር። ለሰውም ጾም እንዲህ አይነት ኃይል ናት። በቅዱስ ያሬድ አነጋገር ጾም ትፈውስ ቁስለ ነፍስ፣ ጾም የነፍስን ቁስል ታደርቃለች ነው የሚል። በዜና አበው እስመ ጾም እማ ለጸሎት ወህታ ለአርምሞ ወነቃ ለአንብዕ ወጥንተ ኩሉ ገድል ሰናይት። ጾም የጸሎት እናት፣ የአርምሞ የትዕግስት እህት፣ የእንባ ምንጭ፣ የትሩፋት ሁሉ መሰረት ናት ይላታል። አዳም ከገነት ከወጣበት ጊዜ ጀምሮ አበው ሁሉ ከእግዚአብሔር ጋር ለመገናኘት የእግዚአብሔርን የሰው ልጅ ጆሮ ያጣው የእግዚአብሔርን ድምፅ ለመስማት በራእይም ሆነ በአምሳል ለጉብኝት ምክንያት የሆነውን ነገር ለማየት ይጾሙ ነበር። በጾም ነው ሲጠቀሙ ይኖሩ። ጌታም ወደዚህ ዓለም በመጣ ጊዜ በመጀመሪያ ያደረገው ይኸው ነው። ለምን ሰው ሁሉን ብላ ግን በገነት መካከል ካለው ፍሬ አትብላ፣ ብትበላ ትሞታለህ የሚል ትእዛዝ ተሰጥቶት ነበረ። ያንን ተላልፎ ሞት አደጋ ውስጥ ስለገባ አሁን እንግዲህ ይህንን በመብል ወደ ሰውነት የገባውን ድካም በጾም ለማስወጣት እንዲቻል ጌታ በመጀመሪያ ጾምን የሥራ መጀመሪያ አደረገ እና ጾምን ኑ ተከተሉኝ ብሎ ካወረሳቸው ምግባራት የመጀመሪያይቱ አደረጋት። የዘመኑ ክርስቲያኖች ሁሉን ነገር ክርስቶስ ተቀብሎልናልና እኛ ምንም ማድረግ አያስፈልገንም ባዮች ናቸው። ብቻ እኛ እጃችንን ታጥበን ለመብል ከመቅረብ በስተቀር ስራ አያስፈልገንም ባዮች ናቸው። ክርስቶስ ግን እንዲህ አላለም። ኑ ተከተሉ ነው ያለ። የሚከተል ሰው የቀደመውን ሰው ግርግሩ ማየት አለበት። የሄደበትን መንገድ መከተል አለበት። ከዛ ውጭ ከሄደ አደጋ ላይ ነው ማለት ነው። መብል ለማንም መልካም መንገድ ሲከፍት አልታየም። ያዕቆብ ሰባ፣ ወፈረ፣ ደነደነ ነው የሚል እና የሚያስከትለው ቅጣት እንጂ ሕይወት አይደለም። ከዚህ እንድናልፍ ነው። ከስጋዊ መቅሰፍት ከመንፈሳዊ ጥፋት እንድንድን ጾምን አስተማረን። በብሉይ ኪዳን የነበሩ ሰዎች
40 ቀን እንደ ጾሙ ተጽፏል። እንደነ ሙሴ፣ እንደነ ኤልያስ፣ እንደነ ዳንኤል፣ እንደነ ሱቱኤል ዕዝራ ያሉ ግን ጾማቸው ከጌታ ጾም ጋር ሊነጻጽር አይችልም። አንደኛ ረሃብ ጾም የማይዋጋው አምላክ ለሰው ብሎ ተራበ ተጠማ እንጂ የመራብ ግዴታ የለበትም። እንደ ቤዛነት ያደረገው ነው። ሁለተኛ እነሱ በእግዚአብሔር ቸርነት እየተረዱ እግዚአብሔር እንዲችል እያደረጋቸው ያደረጉት ነው። ያውም እራሳቸው በፈቀዱት ሰዓት። በተለይም የሙሴ የታምራት ነው ማለት ይቻላል። ጾም ከሚባል ይልቅ ታምራት የሚባል ይሻላል። ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። ሲወጣ የእሳት ድንኳን ተተክሎ በውስጡ 7 የእሳት መጋረጃ ተጋርዶ ነው ያገኛል። 6ቱን አልፎ ከ7ኛው ላይ ሲደርስ ቆመ። ከዚህ በኋላ እግዚአብሔር ንግግር ጀመረ። ሙሴ ያዳምጣል፣ ይቀበላል። በእነዚህ 40 ቀኖች ውስጥ 570 ሕግ አስተማረው እና ከቆመ አላረፈም፣ ከዘረጋም አላጠፈም፣ እህል አልበላም፣ ውሃ አልጠጣም። 40 መዓልት 40 ሌሊት። ከዚያ በኋላ ህዝቡ በበደል ላይ ስለወደቁ የህዝቡ በድሎኛል፣ ተወኝ ላጥፋው፣ አንተን ግን ከዚህ በሚበዛ ህዝብ ላይ ሾመሃለሁ አለው። አይሆንም፣ እነሱን ከምታጠፋቸው እኔን አጥፋኝ ብሎ ጸለየ። እንግዲያ ወርደህ ስራ ቅጣ፣ ፈርደህ አጥፊውን ቅጣ ብሎ ሰደደው። 2 ጽላት ሰጥቶት ነበረ። ከተማ ሲገባ ግን ህዝቡ ጣዖት አቆመው፣ እግዚአብሔርን ትተው ለጣዖት ሲሰግዱ፣ ሲጨፍሩ፣ ሲዘፍኑ አገኛቸው። ተናዶ አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ሲመታው ሁሉም ተሰበረ። የታዘዘውን ፍርድ ከፈጸመ በኋላ አዘነ እነዚያ ነገሮች በመሰበራቸው። እግዚአብሔር ግን አልተቆጣውም። አዘን ካለዋው በእንግዲያው ጽላቱን ከእብነ በረድ ያን እንደሰጠው አድርገህ ቅረጽና ይዘህና አለው። ቀርጾ ይዞ ወጣ። እንደገና 40 መዓልት 40 ሌሊት ያቆየ። እንግዲህ ሲደመር 80 መዓልት 80 ሌሊት ማለት ነው። እና ይኸው ጾመ ተብሎ ተጻፈ። ታምራት ነው እንጂ ጾም አይደለም። እግዚአብሔር ባለበት ግድ ምግብ አያስፈልግም። ምግብ ግዴታ አይደለም። ይህ ቢሆን ኖሮ መላእክት የሚያስፈልጋቸው ነበር። መላእክት ምግብ አያስፈልጋቸውም። ነፍሳትም ምግብ ያስፈልጋቸው ነበር። ነፍሳት ምግብ አያስፈልጋቸውም። ምስጋናቸው ምግባቸው ነው፣ ምግባቸው ምስጋናው ነው። ስለዚህ ሙሴ እዚያ በቆየበት ጊዜ ምግብ ለማሰብ እንኳን እድል አልነበረውም ማለት ነው። የታምራት እስረኛ ሆኖ ጾመ። ቀኑ እንዴት እንዳለፈም አያውቅም ማለት ይቻላል። እሱ ግን ታሪኩን በእነዚያ ቀኖች እህል አልበላሁም፣ ውሃ አልጠጣሁም ብሎ መዝግቦታል። ጾምኩ አላለም። እኛ ነን ጾም የምንለው እንጂ እሱ ጾምኩ አላለም። ግን በእነዚያ ቀኖች እህል አልበላሁም፣ ውሃ አልጠጣሁም ነው የሚል። እኛ ይህን ትርጉም ጾመ በሚል ወሰድ ነው።
እና ይህን የጾማቸውን የመጀመሪያ ሳምንት የቤተክርስቲያን ሰዎች ሙሴኒ እያሉ ይጠሩታል። ሙሴ በትንቢት ጾሞ ነበር፣ ጌታም በእሱ አምሳል ጾመ ለማለት ነው። ግን አይመሳሰሉ። ቅዱሳን ወንጌላውያን ስለ ጌታ ጾም በሰጡት ዝርዝር ትምህርት ማቴዎስና ሉቃስ ሁሉም በምዕራፍ 4 ጽፈውታል፣ ጠቅሰውታል፣ ተመልክተውታል። 40 መዓልት 40 ሌሊት ከጾመ በኋላ ተራበ የሚል አዲስ ሰጥተው ነው የጻፉት። ቅዱስ ማርቆስ ግን በተወሰኑ ቁጥሮች በ2-3 ቁጥሮች ብቻ በምዕራፍ 1 ከቁጥር 11 እስከ 14 በጻፈው 40 መዓልት 40 ሌሊት ጾመ ብሎ በእነዚያ ቀኖች ከአራዊት ከሰይጣንም ይፈተን ነበረ፣ መላእክትም ያገለግሉት ነበረ ብሎ ጽፏል። ጾሙ 40 ቀን እንደመሆኑ መጠን ፈተናውም 40 ቀን ሙሉ ነበር ማለት ነው። ከአራዊትም ከሰይጣንም እንዲህ አይነቱ ዝርዝር ነገር በዜና አበው ተመዝግቦ ይገኛል። ዜና አበው የምንለው ብዙ ቅዱሳን ዓለምን ትተው ከዓለማዊ ሕይወት ርቀው በድንግልና ሕይወት ተጠብቀው በበዓት በዋሻ በፍርኩታ በገዳም በብቸኝነት የሚኖሩበትን ነው። በዚህ ኑሯቸው የእያንዳንዱ ሰው ልዩ ልዩ የገድል ስርዓት አለው እና በዚያ ስርዓታቸው አንድ ቀን አይደለም፣ 40 ቀንም አይደለም፣ 40 ዓመት 60 ዓመት 80 ዓመት የኖሩ ማለት ታሪኮች እናገኛለን። እነዚህ ሰዎች በዚህ እድሜያቸው ሙሉ ከራብና ከጥም ሌላ እኛ ቁንጫ ምናምን ከምንላቸው ጋራ ልዩ ልዩ አራዊት እባብ፣ ዘንዶን፣ አይጥን የመሳሰሉ ከዚያም አልፎ ነብርን፣ አንበሳን የመሳሰሉ አራዊት ሳይቀሩ እነዚያ ሰዎች አልፈዋቸው እስኪሄዱ ድረስ ይፈታተኗቸዋል። በጽናት አልፈዋቸው ከሄዱ በኋላ ግን እነዚያ አራዊት ለእነዚህ ሰዎች ታዛዦች ናቸው፣ መልእክተኞች ናቸው፣ በላኳቸው የሚላኩ ናቸው። በዚሁ አይነት ደግሞ ሰይጣን ከነ ሰራዊቱ ይፈታተናቸዋል። ቢችል በኃይል ሊያጠፋቸው ይታገላቸዋል። ሳይችል ሲቀር ደግሞ በማታለል ወጥመዱ ውስጥ ሊያስገባቸው ይፈልጋቸዋል። አንዳንዶቹ ወድቀዋል፣ ተሰብረዋል። አንዳንዶቹ ድነዋል፣ አሸንፈዋል። አዎ ይገርማቸዋል። በዜና አበው የሚታየው ታሪክ ረጅም ነው። በአንዳንድ ጭብጥ ምግብ ረጅም ዓመት የኖሩ ሴቶችና ወንዶች ተጋዳዮች ይገኛሉ። አንድ ፍሬ ጎርሰው በዚያች ብቻ ወር የጾሙ ቅዱሳን በታሪካቸው ይገኛሉ። ታዲያ ይሄ ኃይል የተገኘው ከየት ነው? ከጌታ ጾም ነው። የጌታን ጾም ልዩ የሚያሰኘው ይሄ ነው። ራብ ጥም የሌለበት አምላክ ራብ ጥም የሚስማማውን የእኛን አካል ባህሪ ነስቶ በሰብአዊ ስርዓት ጾሞ ጸልዮ ለጾማችንና ለጸሎታችን ኃይል የሰጠበት ጊዜ ነው ይሄ ጾም። ይሄ ነው ልዩ የሚያደርገው፣ ቅድስት የሚያሰኘውም ይሄ ነው። ልዩ ከሰው ልዩ የሚያደርገው እሱ የጾመው ጾም ለእኛ ጾም ከዚያ ጀምሮ እስከ ዛሬ ላሉ
ለተነሱ ለነበሩ ወደፊትም ለሚነሱ ክርስቲያኖች ሁሉ ያ ኃይል ነው እያገዛቸው ጾመው ጸልየው ራሳቸውንና ቤተ ክርስቲያን ለመርዳት የሚችሉበትን ኃይል ያገኙ ከዚያ ኃይል ነው። ይህን ካደረገ በኋላ ነው ኑ ተከተሉኝ አለ። ፈታኙ ጎበዝ ነው። ሁልጊዜ መንገዱን እያጠራ ነው የሚሄደው። ወንጌል እንደሚለው 40 መዓልት 40 ሌሊት ከጦሙ በኋላ ተራበ ይላል እና ፈታኙ መጣ። ድንጋይ ይዞ ነበረ፣ ግን ፈራ ተባ እያለ ነበር አጠያየቁ። አንተ የእግዚአብሔር ልጅ ከሆንክ አለው፣ የእግዚአብሔር ልጅ ከሆንክ እስቲ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ። ይህች ናት ቃሉ። በልኬ ከመላንቱ አይባን ህብስተ ይኩና፣ እነዚህ ድንጋዮች ዳቦ እንዲሆኑ እዘዝ። ትችላለህ አትችልም አላለም። ያ ኋላ የሚመጣ ነገር ነው ብሎ ነው እዘዝ አለው። ጌታም እሽም እምቢም አላለው። እምቢ ቢለው ኖሮ አቅቶት ነው ይለው ነበር። እሺ ቢለው ኖሮ ለኔ ታዛዥ ሆነ ይል ነበር። እና ከሁለቱም ውጪ የሆነ መልስ ነው የሰጠው። ሰው የሚድን በምግብ አይደለም፣ በመብል አይደለም፣ በእንጀራ በዳቦ አይደለም፣ ከእግዚአብሔር አፍ በሚወጣ ቃል ነው። በቃ ይቹ በቃችሁ። ፈታኙ በዚህ ወደቀ። አዎ። እና በየበረሃው የሚኖሩ ተጋዳዮች ይችላል መከላከያቸው። ያሳያቸዋል እኮ ይዞ ይመጣል። ሁሉን አይነት ዓለም ያፈራውን ዝባዝንኬ ሁሉ ይዞ ይመጣል። እነሱ ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው በማማተብና የአምላካቸውን ስም በመጥራት ጠላታቸውን ያሸንፋሉ። ይህን የዘነጉ ብቻ ይወድቃሉ። ያው የስ ይሁን መላእክት ያገለግሉት ነበር ተብሎ ለምን ተጻፈ የሚል ሰው ይችላል። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ በምዕራፍ 1 ቁጥር 14 ላይ እንደገለጠው መላእክት የዘላለም ሕይወት ይወርሱ ዘንድ የሚገባቸውን ሰዎች ለማገልገል የተፈጠሩ ናቸው ብሎ እንደጻፈው እስከ ጌታችን መምጣት ድረስ ሲታዘዙ ከመሄድ በስተቀር ወይም ለጥበቃ ከተፈጠሩት በስተቀር በማንኛውም ጊዜ ለረድኤት የመላክ እድል አልነበራቸውም። ጌታ ይህን ስራ ከሰራ በኋላ ግን የሰው ልጆች በየትም ቦታ ሆነው በጸሎት የእግዚአብሔርን እርዳታ ሲጠይቁ መላእክት እነሱን ለመርዳት ይላካሉ። ይህ እድል እንዲከፈትላቸው ነው፣ ይህ በር እንዲከፈትላቸው ነው ጌታ ይህን ያደረገው እንጂ እሱ ከመላእክት የሚያገኘው እርዳታ ኑሮ አይደለም። ለሰው ልጆች የሚሰጠው ስጦታ ሁሉ የእሱን በረከት እንዲሞላ ለማድረግ ነው። እና ይህ ጾም በዚህ አንጻር ኢትዮጵያን ለረጅም ዓመት ሲያገለግል፣ ሲታደግ፣ ሲረዳ የኖረ ጾም ነው። ሞቱም ሽረቱም የኢትዮጵያ ብዙ ጊዜ ይህንን ጾም ተደግፎ ይመጣል። ባለፈውም እንደጠቀስኩላችሁ የአድዋ ጦርነት አብይ ጾም ተደግፎ ነው የመጣ። የፋሽስትም እንደሱ ነበር። መውጫውም መግቢያውም ሲገባም ጦርነቱ በአብይ ጾም ነበረ። ጃንሆይ ደን ሆነው ተሰደዱ። ሲወጣም ደግሞ መውጫው በአብይ ጾም ነበረ። ጃንሆይ ከጾም በኋላ ነው ወደ አዲስ አበባ የገቡ። በሚያዝያ ነው። ለምን በቤተ ክርስቲያኒቱ ከዳር እስከ ዳር በስፋት በጥንቃቄ ይከናወን ስለነበረና ብዙ
የሀብት የጸጋ የበረከት መልስ ለሀገሪቱ ይገኝ ስለነበረ ይህ ጾም ኢትዮጵያን በብዙ ጠቅሟት አልፏል። ዘመናውያን ክርስቲያኖች ወደ ኢትዮጵያ ከገቡ በኋላ ግን ብሉ ጠጡ፣ ክርስቶስ ጾሞላችኋል፣ አትበድሉ የሚል ነው እንጂ የተጻፈው አትብሉ የሚል የለም ብለው ሰውን አታለሉት። ከመሰረቱ ከቆመበት አናወጡት፣ አነቃነቁት። ሰውም ሞኝ ነው፣ ወደዚያው ተመለሰ። ያውም በልቶ ላይ ይጠቀም ጣዕም ላይ ያገኝበት። በዚህ 50 ዓመት ውስጥ የኢትዮጵያ ባህል ሁሉ እንዳልነበረ ሆነ፣ ተናቀ፣ ወደቀ። እሱ ብቻውን አይደለም፣ ያስገኘው የነበረው ጸጋ ሁሉ አብሮ ወደቀ እና ወደ ጊዜ አገሪቱ እየደከመች እየወደቀች ሄደች። ሁሉ ነገር ታጣ። ድሮ በጋውም ክረምቱም ምግብ ነበር። እኔ በጣም ይገርመኛል፣ አዲስ አበባ ሙሉ በጋ እሸት ይበላበት ነበር። ሙሉ በጋ በክረምት ይሁን በበጋ ይሁን እሸት ከአዲስ አበባ ጠፍቶ ያውቅ። አሁን ለመሆኑ እሸት የሚሰንሰኝ ታውቃላችሁ? የለም እና ረሃቡ እየጠነከረ መቅሰፍቱ እየጨመረ ሲሄድ ምንድነው አሁን ያለው አስተዋጽኦ? ዘፈን ብቻ። እንዲህ ያለ ቦታ በእሸት የተጠቁትን ለመርዳት ስብሰባ ስላለ እዚህ አርቲስቶች ነገሌ ያሉላችሁ እነሱን ለመስማት እንድትመጡ ወዲያው ተደስታችሁ ወዲያው ረድታችሁ የሚል እንጂ እዚህ ቦታ ተሰብስቡና ምህላ እንያዝ፣ እንጹም፣ እንጸልይ የሚል ምንም ቋንቋ የለም። እና ዋናውም እየተሸረሸረ ነው። በጣም የሚገርማቸው ነገር ይኖር ደግሞ ማታለሉ። በዚያ ላይ ደግሞ ማታለሉ ብሎ አብይ ጾም ሲገባ መግባቱን በደብረ ዘይት መጋመሱን በትንሣኤ መፈጸሙን የቤተክርስቲያን መሪዎች ያበስሩ ነበር፣ ያስተምሩ ነበር። ዛሬ ግን ስንት ክርስቶስ እንዳለ አላውቅም። እኔ ቢያንስ ሶስት መሪዎች ናቸው እንትን በራዲዮ መግለጫ የሚሰጡት። እንኳን አደረሳቸው። ካቶሊኩ፣ ፕሮቴስታንቱ፣ ኦርቶዶክስ በዘመኑ መለወጫ እስላሙም ጭምር ሆና እንዲያውም እና ድሮ በአንድ ራስ 2 ምላስ እንኳን ያስጠይፍ ነበር። እንኳን በአንድ ራስ 4 ምላስ። ይህ ድረስ የደረስነው ምን ያህል ውድቀት እንዳለ እናውቃለን። ካቶሊካውያን ጾማቸውን ብቻ የሚጀምሩበትም የሚጨርሱበትም ሮምን ተከትለው ነው። ይሄ ታወቀ ነው። ፕሮቴስታንት ጾም የሚባል ነገር ጭራሽ የለውም። እንዲያውም ስርዓቱም የለ ከእንትኑ ከቦታውም የለም። እንዲህ መሆኑ እየታወቀ ግን አባ ጳውሎስ ባርክፋሽ ሆነው የካቶሊኩ ጳጳስ የመካነ ኢየሱስ ቄስ ፕሬዝዳንት ተብሎ መግለጫ ይሰጣል። ይህ እንኳን ሊያሳፍረን በተገባ ነበር። ስንት ክርስቶስ አለ ብሎ ከክርስትና እምነት ውጭ ያለ ሰው ቢጠይቀን መልሳችን ምንድን ነው? ይህ ሁሉ የነበረውን ለመንቀል ለማጥፋት ሰይጣን የሚጠቀምበት አቃቂር ነው። ያ የቀድሞው ስርዓት በነበረበት ጊዜ አበው በዚህ ጾም ተከላክለው ሰይጣንንም ራቡንም ጥሙንም አራዊትንም ተዋግተው አሸንፈው
እነሱ የመላእክትን እርዳታ መጠበቅ ብቻ ሳይሆን ከመላእክት ደረጃ ደርሰው ከዚያም አልፈው አገራቸውንም ወገናቸውንም እስከ መርዳት የደረሱበት እድል ነበረ። ንጉሡ አጼ እስክንድር ለዘመቻ ሲወጣ እጨጌ መርሃ ክርስቶስን ምንድን ነው ያላቸው? ወይ አባ አላቸው 2 ጊዜ። ምን ነው ያሉት? በአምላክህ በጸሎትህ ታዳጊነት ሌላ አድርጌ ብመጣ የምታገኘው ክብር ምን ያህል ነው? ደግሞ ሳትጸልይልኝ ቀርተህ ያንተን የጸሎት እርዳታ አጥቼ ወድቄ ብቀር ደግሞ ስምህ ምን ያህል ዝቅ እንደሚል ይህን ታውቅ ብዬ ነው አለው ይባላል። እና ነገስታቱ፣ መሳፍንቱ፣ መኳንንቱ፣ ህዝቡ፣ ድውዩ፣ ጤነኛው፣ መንገደኛው፣ ሰራተኛው፣ አራሹ፣ ነጋዴው ሁሉ የነበረው የእምነት እርዳታ የሚፈልቀው ከቤተ ክርስቲያኒቱ ነበረ። እንደ ዛሬው የዝናብ ጥገኛ አንሆንም የሚለው መፈክር ከመነሳቱ አስቀድሞ ዝናብ ሲጠፋ ወደ ቤተ ክርስቲያን ነበረ ሰው የሚያንጋጥጥ። ቤተ ክርስቲያንም ህዝቧን ሰብስባ ጸሎት አድርጋለች። ወዲያውኑ መልስ ይገኝ ነበር ወዲያውኑ። እና የዚህ ጾም ዋጋው እጅግ በጣም ከፍተኛ መሆኑን ኢትዮጵያ መጽሐፍ ናት ለማስረዳቱ። 1600 ዓመት ጠብቋታል በዙሪያዋ ካሉ አህዛብ ሁሉ። ግን በዚህ 50 ዓመት ውስጥ መንሸራተት ስለጀመርን በዚያ በኦሪት ዘሌዋውያን ጌታ እናንተ ጎድን ብትሉ እኔም ጎድን እላለሁ ነው ያለ። የእግዚአብሔር ረድኤትም እየቀነሰ መጣ። ሁሉ ነገር ታጣ። የተንጠለጠለ ህይወት ይደርስብሃል ነው ያለ። ሲመሽ መቼ በነጋ ትላለህ፣ ሲነጋ ደግሞ መቼ በመሸ የምትልበት ህይወት ይመጣል። ህዝቤ ስቁል ምንባሪሁ ተንጠልጥሎ ቆሟል ነው ያለ። የተንጠለጠለ ህይወት ነው ያለን አሁን። እኛስ እዚህ ረሀብተኛ ቁጥር የምንገባው መቼ ነው? አሁን ነፃ ነን ወይ? እስከ መቼ እንቆያለን? እንጃ በእውነት በረሀብ ከሚፈትነውና በልቶ ከሚያድረው ቁጥሩ በልቶ የሚያድረው ምን ያህል እንደሆነ በጣት የሚቆጠር መስሎ የሚታየኝ። ያም ሆኖ ግን ወደ እግዚአብሔር መመለስ የለም። ይሄን ትልቁ ፈተና ደግሞ። ስለዚህ በእውነት ማነሳችንም አያስቆጭም። ልብ ካለን ጥቂቶቹ ናቸው በእግዚአብሔር ዘንድ መድኃኒት ሆነው የሚገኙና በተቻለ መጠን ሀሳባችንን አጽንተን ልቡናችንንም ገዝተን ወደ አምላካችን ቤትነታችንን መቀጠል አለብን። እንዳያልፈን ያስፈልጋል። አሁን እያለፈን ነው። ብዙ ህዝብ ትቶታል። የተወው ብቻ አይደለም ውስጡም ያለው አልተጠቀመበትም። ላይ ስለደፈረሰ ምንጩ ስለደፈረሰ ቤተ ክርስቲያኒቱ መንገዷን ለውጣ የካቶሊክ ደቀ መዝሙር፣ የካቶሊክ አገልጋይ፣ የካቶሊክ ቅኝ ግዛት በመሆኗ ምክንያት ዛሬ ሀብተ ጥምቀት የለም፣ ሀብተ ቁርባን የለም፣ መስዋዕት ዕጣን የለም፣ ሁሉም የለም። ሁሉ በልማድ የምናደርገው ብቻ ነው። በልማድ በሚደረገው ነገር ደግሞ ብዙ ጊዜ ዋጋ ሊገኝበት አይችልምና አውቀን አስበን እያዘንበት በጉዳዩ እያዘንበት እየተከዘንበት ልንጾመው ይገባናል። እንዲህ የሆነ እንደሆነ ለእኛ ብቻ ሳይሆን ለሀገራችንም ለወገናችንም የሚጠቅም የእርዳታ ፍሬ ይገኝበታልና በዚሁ እንድንዘጋጅ ለዚሁ እንድንቆም ፈጣሪያችን በቸርነቱ ይርዳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አቤቱ ቸር እግዚአብሔር አምላካችን ሆይ በዚህ ዕለት በዚህ ሰዓት በዚህ ስፍራ በቸርነትህ ስለሰበሰብከን ስብሰባችንንም በሰላም ስላስፈጸምከን ከሁሉ አስቀድሞ ቅዱስ ስምህን እናመሰግናለን። ቸር እግዚአብሔር አምላካችን ሆይ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብለሃልና እንዳትለየን፣ እንዳትርቀን፣ እንድትታደገን፣ እንድትጠብቀን ከመከራ ሥጋ ከመከራ ነፍስ እንድትሰውረን እንለምንሃለን፣ እንማልድሃለን። ቸር እግዚአብሔር አምላካችን ሆይ ቀደም ባለው ጊዜ አንተን ቤተ ክርስቲያንህንም የሚያገለግሉ ብዙ ምርጥ ሰዎች አባቶች እንደነበሩን የዘመኑ ታሪክ ይናገራል። ዛሬ ግን ለዚህ የበቃና ሆነን አልተገኘንም። እንኳን ሰውንና እግዚአብሔርን ለማስታረቅ ራሳችንን ለመርዳት የቻልን አልሆንምና አንተ በቸርነትህ ይችን ሀገር እንድታስባት ሕዝቧንም እንድታስብ ከወደቁበትም እንድታነሳቸው እንለምንሃለን፣ እንማልድሃለን። እግዚአብሔር አምላኬ ሆይ እንኳን ሁለት ዓይን ማጣት አንድ ዓይን ማጣት ይጎዳል። አሁን ሀገራችን ሁለት ዓይን አልባ ናት። በስጋዊውም ዓይን የላትም፣ በመንፈሳዊውም ዓይን የላትም። ወዴት እንደምትሄድ ምን እንደምታደርግም አታውቅም። እና የአንተ እርዳታ፣ የአንተ ብርሃን፣ የአንተ መሪነት፣ የአንተ መድኃኒትነት ያስፈልጋታል። ትናንት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተጻፈላት አገር ዛሬ ግን እጆቿን ወደ ሰዎች ነው የዘረጋችው። የምትቀበለውም የላት፣ የምትሰጠውም የላት። እና ሁሉ የሚቻልህ አንተ አምላካችን ፊትህን ወደ ሀገራችን እንድትመልስ እንደ ድሮው እንደ ትናንት ነው ሀገራችንን አገር ቤተክርስቲያናችን ቤተክርስቲያን አድርገህ እንድትቀበልልን የእኛንም ኃጢአት ይቅር እንድትለን በቸርነትህ የሰላም የህይወት ዘመን እንድታመጣ የእምነት ዘመን እንድታመጣ የእምነት ብርሃን እንድታወጣ እንለምንሃለን፣ እንማልድሃለን። ክብር ምስጋና ለአንተ ለቸር አባትህ ለመንፈስ ቅዱስም ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ ሰማያዊ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምን። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን፣ መንግሥት ያንተ ናት፣ ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ወላዲተ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የጸጋን ኢየሱስ ክርስቶስ ምስጉን ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ በከመ በሳህልከ ወምሕረትከ ሥረይ ኃጢአቴ ወኃጢአተ ኩሉ ሕዝብ። ጌታዬ ኢየሱስ ክርስቶስ እንደ ይቅርታ እንደ ቸርነት ብዛት የኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመስራት በመናገር የተፈጸመውን ሁሉ እግዚአብሔር ይፍታ። የአብ በረከት የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።